በወቅታዊ ሀገራዊ የደህንነትና ጸጥታ ጉዳዩ ዙሪያ የብሔራዊ ደህንነት ምክር ቤት መግለጫ አውጥቷል ምክር ቤቱ በዛሬ ሁለት ባደረገው ስብሰባ የሀገራዊ የደህንነት ሁኔታ ገምግሟል የደህንነት ምክር ቤቱ ሰኔ 1 2014 ዓ ባካሄደው ስብሰባው በአስቸኳይ ለማከናወን የታቀዱ ስራዎች እንደነበሩ አይዘነጋም ብሏል ከእነዚህም መካከል አሸባሪ ተብለው የተፈረጁና የታጠቁ ቡድኖችን በአመራራቸው ላይ ትኩረት በማድረግ መደምሰስ የስጋት መነሻና የስጋት ተዋና የሆኑ አካላትን ለማወያየት ራስ ራሳቸውን ከዚህ ተግባር እንዲያርቁ ማድረግ የተፈናቀሉ ዜጎችን ቀድሞ አካባቢያቸው መልሶ ማቋቋም ኮንትሮባንድ የኢኮኖሚ አሻጥር ግድያ ዘርፊያ የመደበኛ አደረጃጀቶችን ማስቆም የሚሉት ዋና ዋናዎቹ ናቸው በዚህም መሰረት በትግራይ ክልል ያለውን ሁኔታ በሰላማዊ መንገድ በድርድር እንዲፈታና ድርድሩ ውጤት እስኪያመጣ ድረስ ለመቀጠል ቁርጠኛ መሆኑንም መንግስት አስረግጧል በክልሉ አቅራቢ ያሉ ሁኔታዎች ከጸጥታ አካላት አቅም ናቸው በተገቢው መንገድ ክትትል እየተደረገባቸው መሆኑንም በደረሰኝ ሪፖርት አረጋግጫ ይሰጣለሁ ብሏል ምክር ቤቱ ባወጣው መግለጫ በኦሮሚያ ክልል ሸኔን ለመደምሰስ የሚያስችሉ የሸዋ የወለጋ የጉጂ ኮማንድ ፖስቶች ተደራጅተዋል መከላከያ የክልሉ አመራርና የክልሉ የጸጥታ ኃይሎች በጋራ የተቀናጀ ስምሪት እያካሄዱ ይገኛል ብሏል ምክር ቤቱ 3180 የሸኔ ታጣቂዎች በቁጥጥር ስር ውለዋል እጃቸውን ለመስጠት አሻፈርኝ ያሉት ደግሞ መደምሰሳቸውንም የብሔራዊ የደህንነ ምክር ቤቱ ገልጿል በተጨማሪም የአባቶርቤ የአልሻባብና የውሃ ሴሎች እንዲሁም ተባባሪዎች መያዛቸው በምክር ቤቱ ተጠቅሷል በታጣቂዎች ተይዘው የነበሩ 1739 ቀበሌዎች መካከል 1255 ያሉ እንደገና ተደራጅተው 1251129 የቤተሰብ አባላት ወደ ቀድሞ ቀያቸው መመለሳቸውም ተመላክቷል በአማራ ክልል ህግን ለማስከበር በተወሰደው የተቀናጀ የጸጥታ ኃይሎች ያመራሩ ና የህዝብ ስምሪት ከፍተኛ ቁጥር ያላቸው ተጠርጣሪዎች በህግ ጥላ ስር ውለዋል ሲል ምክር ቤቱ ያስረዳል በ633 አመራሮች አመራሮችና ባለሙያዎች ላይም ከመጀመሪያ ማስጠንቀ መጠንቀቂያ ጀምሮ በህግ ቁጥጥር ስር እስከ መዋል የደረሱ እርምጃ መወሰዱም ተመላክቷል በሶማሌ ክልል ሐምሌ 14 2014 ዓ ም በአፍዴር ዞን በባሬና ጎትጎት ወረዳዎች ሰርጎ ለመግባት የሞከረውን የአልሻባብ ኃይል ለመደምሰስ የክልሉ ልዩ ኃይል ከፍተኛ ሚና መጫወቱን ምክር ቤቱ ገልጾ በክልሉ የሀገር መከላከያ ሰራዊት የተሳተፈበት ኮማንድ ፖስት መቋቋሙ ተብራርቷል ይህ ኮማንድ ፖስት ባደረገው ኦፕሬሽን 813 አሸባሪዎች ተገድለዋል 79 የሚሆኑት ደግሞ ተማርከዋል ሲል ምክር ቤቱ አሳውቋል በአፋር ክልል የኮንትሮባንድ እንቅስቃሴን ለመቆጣጠር በተከናወነው ተግባር ጥሩ ውጤት መመዝገቡንም ከዚህ ባሻገር የኢትዮ ጅቡቲ መስመር ደህንነት በማረጋገጥ በኩል ወሳኝ ስራ መሰራቱን ብሔራዊ የደህንነት ምክር ቤቱ ያስረግጣል በአዲስ አበባ ከተማ 75 የከተማና የፌዴራል መንግስት የስራ ኃላፊዎች በሙስና ተጠርጥረው መያዛቸው ምክር ቤቱ የገለጸ ሲሆን ህገወጥ ግንባታ የተፈጸመባቸው 1596 ቦታዎች ላይ እርምጃ መውሰድ እንደተቻለም ተመላክቷል ይሁን እንጂ በከተማዊ ፍትህ አካላትን ከማጥራት አኳያ በቂ ስራ እንዳልተሰራ ምክር ቤቱ ገምግም ያለው ብሏል በሜንሻንጉል ጉምዝ ክልል ያለውን የስጋት ሁኔታ ከጊዜ ወደ ጊዜ እየቀነሰ ሰላምና ደህንነቱ ይበልጥ እየተረጋገጠ መምጣቱን ብሔራዊ ደህንነት ምክር ቤቱ ጠቁሞ በክልሉ ሲንቀሳቀሱ የነበሩ ህገወጥ 1826 ታጣቂዎች በቁጥጥር ስር ውለዋል ተብሏል በከማሽ በመተኮል ዞኖች 171485 ተፈናቃዮችን የማቋቋም ስራ ሲሰራ ከታ ታጣቂዎች ነጻ በወጡ 180 ቀበሌዎች መካከል በ169 የመንግስት መዋቅር መልሶ ተደራጅቷል ብለዋል ብሔራዊ የደህንነት ምክር ቤት በደቡብ ክልል የአከላለል ጥያቄዎችን ለህገወጥ ተግባራት መጠቀሚያነት እንዲውሉ ፍላጎት ያላቸው ተዋናያን አስቀድሞ በመለየት ተገቢውን እርምጃ መውሰድ እንደሚገባም የደህንነት ምክር ቤቱ አቅጣጫ አስቀምጧል በአጠቃላይ የውስጥ ተጋላጭነትን በመቀነስ ሀገራዊ ደህንነትን ከማረጋገጥ አንጻር አወንታዊ ለውጥ መምጣቱን የጸጥታና ደህንነት ጉዳይ ለመንግስት ብቻ የሚሰጥ አለመሆኑን በመገንዘብ ህዝቡም የስራው ባለቤት እየሆነ መምጣቱን ከግምገማው ለመገንዘብ ተችሏል ሲል የብሔራዊ ደህንነት ምክር ቤት ባወጣው መግለጫ አስምሮበታል ይሁን እንጂ የውሃት ቡድን ከውስጥና ከውጭ ኃይሎች ጋር ሊያደርገው የሚፈልገውን ቅንጅት ለማምከን በልኳ ለመሰራቱን የደህንነት ምክር ቤቱ ይገልጻል ይህ ጉዳይ በተገቢው ትኩረትና ቁርጠኝነት ካልተሰራ የተገኘው አንጻራዊ ሰላም ዘላቂ እንደማይሆን እንደ ምክር ቤቱ ሪፖርት ታውቋል በቀጣይ መሰራት ስላለባቸው ጉዳዮች የብሔራዊ የደህንነት ምክር ቤት አቅጣጫ አስቀምጧል ከእነዚህም መካከል አሸባሪና ወጥ የተባሉ ታጣቂዎች ስጋት ከማይሆኑበት ደረጃ ማድረስ ህዝብን በማወያየት የታጠቁ አካላትን በማግባባት በሰላማዊ ተግባራት ላይ ማሳተፍ የኢኮኖሚ አሻጥር የሙስና የኮንትሮባንድ ህገወጥ የገንዘብ ዝውውር ወዘተ ላይ የማያዳግም እርምጃ መውሰድ አልሻባብ ከውጭና ከውስጥ ኃይሎች ጋር ተቀናጅቶ የስጋት መጠኑን ከፍ እንዳያደርግ በጥብቅ መስራት የሚሉት አበይ ተግባራት ሆነው ተቀምጠዋል